ይችላል ብቻውን ወስተና ሊሰጥ ይችላል ብቻውን ሀገሪቷን ማረጋጋት ይችላል ብቻውን የተሳካ ዲሞክራሲያዊ ለውጥ መምራት ይችላል የሚል አቋም የለንም በመድረክ እንደገና ደግሞ እሺ ግን መንግስት የሚባለው ይሄ መንግስት ፈርሶ ሌላ መንግስት ማቋቋም የሚለው ነው የሚያመላክት ስለሆነ ለሱም ቢሆን ለሱ ደግሞ የኛ ችግር ምንድነው አሁን በተለይ ተቃዋሚ ያሉት እና ንጉሱ ዘመን ያባታም የሶል ሳይዘጋጁበት የመጣለውት ደርግ ማነው ደርግ ወይም ወታደሮች በጎን ሰርቆ ወይም ጠልፎ እንዳካሄዱት አይነት አሁንም ቢሆን የኢትዮጵያ ተቃዋሚ ያሉት በቂ አቅም ሳይፈጥሩ በቂ ትብብር ሳይፈጥሩ በቂ የሆነ የጋራ አጀንዳ ሳይቀርጹ የመጣ ለውጥ ስለሆነ ይሄን ሜሽ ማነው የሽግግር መንግስቱን በቀላሉ ይመሰርቱታል የሚል ጥርጣሬ አለ። ሪያሊስቲካሊ በሀቅ በመሬት ላይ ያለው ሲናወርድ ያ ችግር ስላለ እኛ በመሀል አንድ አሁን ስልጣን ላይ ያለው ኢህአዴግ መንግስት ለውጡን ብቻውን መምራት ይችላል የሚል ግምት የለንም። ብቻውን ለነጻና ፍትሃዊ ምርጫ ዋስትና ሊሰጥ ይችላል የሚል ግምት የለንም። ብቻውን በተለይም ከቅልበሳ ለውጡን ለማዳን ይችላል የሚል ግምት የለንም። ዋና ጉዳይ ተጽዕኖ መፍጠር የሚችሉ ኃይሎች ዝም ብሎ በኪሳቸው ውስጥ ድርጅት ፖለቲካ ድርጅት አለን ብሎ የሚዞሩት ሳይሆን ተጽዕኖ ለመፍጠር የሚችሉ ሰፊ የህዝብ ድጋፍ ያላቸው ኃይሎች ተጨምሮ ምናልባት ዶክተር አህመድ ማኑ አብይ ራሱ አብይ አህመድ ጠቅላይ ሚኒስትር ሆኖ ሊቀጥል ይችላል። ግን የመንግስቱ መሰረት በመስፋት አብዛኛው የኢትዮጵያ ለውጥ ፈላጊው ኃይል ሊደግፈው የሚችለው ሊተባበረው የሚችለው ቅልበሳ ቢመጣ ከዚያ ቅልበሳ ማዳን የሚችለው አይነት የፖለቲካ ስርዓትና ምናልባትም የተሳካ ዲሞክራሲያዊ ሽግግር እንዲፈጠር ለማድረግ የሚችል የአንድነት መንግስት መፍጠሩ ይሻላል። ከአደጋ ለመጠበቅም ሀገሪቷ ውስጥ በየቦታው የሚነሱ ችግሮችን በተሻለ ሁኔታ ለማረጋጋትም ነጻና ፍትሃዊ ምርጫ ለማምጣትም ለብዙ ነገሮች በተለይም መሰረታዊ የሆኑ ለውጦች ሪፎርም የምንላቸው ለምሳሌ የሚሊተሪ የደህንነት ኃይሉን ማሻሻል መለወጥ፣ ሲቪል ሰርቪሱን መለወጥ፣ ምርጫ ቦርድን መለወጥ፣ ሚዲያን መለወጥ ማሻሻል፣ እነዚህ መሰረታዊ የሆኑ ጉዳዮችን ለመፈጸም የሚችል ሰፊ የሆነ ሰፊ መሰረት ያለው የመንግስታዊ ኃይል ያስፈልጋል። ይህንን ደግሞ ዶክተር አብይም ሆነ አቶ ለማ ቢፈልጉም ብቻቸውን አሁን ባሉበት ሁኔታ መፈጸም ያስቸግራቸዋል። ለዚህ ለሁላችንም ዋስትና ለነሱም ከግልበሳ ለውጡ እንድድል ለእኛም ደግሞ ለተቃዋሚዎች ደግሞ የተሳካ ዲሞክራሲያዊ ሽግግር እንዲደረግ የብሔራዊ አንድነት መንግስት ያስፈልጋል። ያ መንግስት ደግሞ ኢህአዴግንም ይጨምራል፣ ዶክተር አብይንም ይጨምራል፣ ለማንም ይጨምራል። እንደዛ አይነት መንግስት በተረጋጋ ሁኔታ ካልፈጠርን በስተቀር በየቦታው የሚነሱ ችግሮችን መቆጣጠር ያስፈልጋል። ከሌብነት ከለመደ እጅ ነፃና ፍትሃዊ ምርጫንም ለመጠበቅ በጣም ያስቸግራል። ከቅልበሳም ሊመጣ ከሚችለው ቅልበሳም ሁኔታውን ለማዳን የተሻለ ሰፊ መሰረት ያለው መንግስት ካልተፈጠረ በስተቀር በቀላሉ እነ ዶክተር አብይም ተነጥሎ የሚመቱበት ሁኔታም ሊፈጠር ይችላል። ስለዚህ ለሁሉም ዋስትና አለው ብለን የምናምነው እኛ የብሔራዊ አንድነት መንግስት እንዲፈጠር ነው። ለውጡ እንግዲህ አቅጣጫው በዚህ ሁሉም በእኛ እምነት በዚህ አቅጣጫ ከገፋ የሀገሪቱ ዲሞክራሲያዊ ኃይሎች በዚህ ላይ ከተባበሩ ስልጣን ላይ ያለው መንግስትም
የሚችለውን ያክል እየከፈተ ያገይቱ ዲሞክራሲያዎች ጂም እስካሁን ያልሰሩትን በስራዎቻቸው ቀሪ በስራዎቻቸው እየሰሩ ትግሉን በተሻለ ሁኔታ ለመምራት የሚችሉበት ቁመና ላይ ዋና ጉዳይ ሱ ነው። አቂም ላይ ዋና ጉዳይ ሌላው ሱ ነው። አስፈላጊ ትብብር ሌላው ደግሞ የተባበረ ኃይል ካልተፈጠረ በስተቀር ሁሉም በየአቅጣጫው ከዘለለ የገመት ጉተታ ውስጥ ደግሞ ኢትዮጵያ ፖለቲካ ከገባ ሌላ አዲስ ቀውስ ውስጥ እንገባስን ስለምንችል ለዚህ ሁሉ ዋስትናው ሁሉንም ሁሉን አቀፍ የሆነ በተለይም ተጽዕኖ ፈጣሪ የሆኑ የፖለቲካ ኃይሎችን ያጠቃለለ የብሔራዊ አንድነት መንግስት ያስፈልጋል ብለን በመድረክ ደረጃ እየገፋን ነው። ኦር ከዚህ የተለየ ሀሳብ አለ ወይስ? ልክ ዶክተር መረራ እንዳለው ባጭሩ አስቀምጣለሁ፣ ብዙም ጊዜ አልፈጅም። ይሄ አሁን ሊከሰት የቻለው ለውጥ ሀገር አቀፋዊና ህዝባዊ የሆነ የለውጥና የነጻነት ጥማት የፈጠረው የትግል ውጤት የኢህአደግን ግድግዳ ሰርስሮና በርግዶ ገብቶ ራሱ ኢህአደግ ወደ ነጻነት መንገድ ሊያመራ የሚያስችል መሰረታዊ ለውጦችን ሊያመጣ እንዲችል ሙከራ ቢያደርግም በራሱ በቂ አይደለም። የኢትዮጵያ ነው ወደፊት የወጣ ፈንታ በምን አይነት መንገድ መመስረት እንችላለን ለሚባለው ከሁሉም የሀገሪቱ ክፍሎች ከተለያየው ህብረተሰብ ከመሁራን ጭምር ሁሉም ሰው የተሳተፈበትና በኢትዮጵያ ጉዳይ ላይ በጋራ ለሚያዛልቅ ሰላም ከዚህ በኋላ ለ200 ዓመት ለ300 ዓመት ደረታችን ነፍተን በሀገራችን ታሪክ ኮርተን አንድነትን አጠንክረን ታሪካችንን አጎልብተን ጥላቻን አስወግደን ፍቅርን ሰብከን በመሁራኖቻችን አማካይነት የሚደረጉት ነገሮች ጠንቅቀን ተገንዝበን እንደ ህግም ቀርጸን ከዚህ ወዲህ እርስ በርስ እልቅት የጎሳ የዘር ግጭት አብቅቶ በህገ መንግስት የበላይነት አገር የምትመራበትን ስርዓት ለመመስረት የሚያስችል ጥንስስ መጣል ወሳኝ በመሆኑ በፖለቲካው ሙያ በህጉም አንጻር በሌላው ከሀገራዊም ባህላዊ ሁኔታዎች አንጻር ከአርሶ አደሩም ከሰራተኛውም ከሌሎችም ያገባናል በሚሉ ሰዎች ውይይት ወሳኝ የሚያስፈልገን ቅድመ ሽግግር ነው። የሚያስፈልገን ሽግግር ስርዓት ነው። የሚያስፈልገን ቀዳሚ የሆነ የህገ መንግስቱን ስርዓት ከመሰረት አንጻር መጣል ነው የሚለው ነገር ተስተካክሎ ሲያበቃም ኢትዮጵያ የልጆችና የብልሃን ወይም የጠቢባን ዳሃ ካለመሆኗ የተነሳ በተለያዩ መንገዶች የምትነድፈው የልጆቿ የሙያ ብስለትና ክህሎት መሰረታዊ የሆነ ለውጥ ባህል እስካልተጨፈለቀ ድረስ ሊያመጣ ስለሚችል አንድም አሁን ዶክተር አብይ አህመድ ጠቅላይ ሚኒስትራችን በኢህአደግ የተመረጡ እንጂ የህዝብም ተመራጭ አይደሉም። ግን ለውጡን ለማምጣት ብዙ እየሞከሩ ነው፣ እየጣሩ ነው። ለሳቸውም ብቻ ኃላፊነቱን ሳንሰጥ እያንዳንዱ የፖለቲካ ድርጅትና የሲቪክ ማህበራት አብሮ በጋራ ቆሙ ማድረግ የሚገባቸው ነገሮች ከወዲሁ እየጠቆሙ የቀሩ ደግሞ ነገሮች ካሉ በግድፈትነትም ወይም በህጸጽም ወይም በስህተትም እነሱንም ደግሞ በጨዋ ቋንቋ እነኚህ ነገሮች ይቀራሉ። አሁን ለምሳሌ ዶክተር መረራ እንደተናገረው አንድ አፋኝ የሆኑ የኤንጂኦ ወይም መንግስታዊ ያልሆኑ ድርጅቶች ይገቃል። አሁን የሴቶች ህግ ባለሙያዎች ምን የምርጫ ቦርድ የመሳሰሉ ነገሮች ፍትሃዊ በሆነ መንገድ እየተስተካከሉ ለቀረው ህብረተሰብ በነጻነት እንዲንቀሳቀሱ የሚደረግ ነገር አይነት ከመጣ ክፋትን ስንቅ ሳናረግ የዋህነትና ደግነትን ከጥበብ ጋር አብረን አዋህደን ወደፊት ከተንቀሳቀስን ዶክተር መረራም አባል የሆኑበት ድርጅት ኢትዮጵያዊነትን መሰረት ያደረገ ነው። ሌሎችም እንደዛ ይሆናሉ ብዬ ገምታለሁ። መቼም በዘር ጥበት ውስጥ ገብቶ የሚንቀሳቀሱ ኃይሎች ካሉ ራሳቸው በማናቸውም እኮ የህብረተሰብ ክፍል ጽንፈኞች አሉ እና እነሱ በሂደት በአስተሳሰብ ልህቅና ከዛ በአስተሳሰብ ክህሎት እየተሸነፉ ይወዳሉና ሁሉም ሰው እንደ አንድ ሆኖ ያስብ ማለት ባይቻልም የሐሳብ ልዩነቶችን አብሮ አጣጥሞ በጋራ ለመጓዝ በሚያስችል አይነት መንገድ የራሳችን የፖለቲካ መሰረት አመቻችተን ካስቀመጥን ልዩነቶች ለኛ ውበታችን፣ ከዛም ደግሞ የተሻለ አስተሳሰብ ልህቅና ካገኘ ለእድገታችን መሰረት ስለሚሆን በዚህ አይነት መንገድ የምንመራበትን በአሁኑ ሰዓት በተለይ ደግሞ ጠቅላይ ሚኒስትሩ የሚሰጧቸው የሹመት አካሄዶች አንዳንዶቹንም እያስቀየመ ምን ነው ትናንትና እንዲህ የበደሉን ዛሬ ተመልሶ ደግሞ በእንዲህ አይነት ሹመት ደረጃ መጡ እየተባለ የህዝብ ቅሬታ ቢያመጣም የችግሩ ባለቤት እዛ ያለው ህብረተሰብና በተለይ ደግሞ አሁን በዚህ በለውጥ ሂደት ውስጥ የገባው በውስጡም የፖለቲካ ሽኩቻ ያለበት ኢህአደግ በመሆኑ እያስተዋሉ አንዳንድ ነገሮችንም ማሻሻል ቢያደርጉ ለዛም ደግሞ ነቀፈታችን የከፋ እንዳይሆን ቢደረግ መልካም ነው። ኦኬ መስፍን፣ የሽግግር መንግስት ቨርሰስ የአንድነት መንግስት። አንዳንዶች የሽግግር መንግስት ይላሉ፣ እንደ እስክንድር ነጋ ያሉ ወንድሞቻችን። አሁን ደግሞ ከፕሮፌሰር መረራ እና አፈወርቅ የሰማነው አንድነት መንግስት ነው። ምንድን ነው ያንተ አቋም እዚህ ላይ? እኔ በጊዜ ጉዳይ በጊዜ ላይ ነው ልዩነቴ። ሁለቱም
አማራጮች እንዳሉ በያዙ ችግር የለውም መምጣታቸው አይቀርም ግን አሁን ባለው ኢትዮጵያ ውስጥ ኢትዮጵያ አሁን በሽግግር ላይ ያለች ሀገር ነች እና ዶክተር አብይ የመሩት ያሉት የሽግግር ሂደት አለ ሽግግር ፕሮጀክት አለ ያ ፕሮጀክት አሁን ገና ያልተጠናቀቀ ፕሮጀክት ነው ያንን ሽግግር ሂደት ለማደናቀፍ ወይም ደግሞ ለመቀልበስ የሚንቀሳቀስ ኃይል አለ በሌላ በኩል ደግሞ ወደ ሌላ መስመር ጎትቶ ለማስገባት የሚንቀሳቀስ ደግሞ ጽንፈኛ ኃይል አለ በዚህ መሃል ባለበት ሁኔታ አሁን እነዚህ እየቀረው ያሉት የሽግግር መንግስት ወይም የብሔራዊ አንድነት መንግስት የሚባሉ እንትኖች ወቅታዊ አይደሉም የሚል ስሜት አለ ምክንያቱም በአሁን ባለው ሁኔታ እንደዚህ አይነት ነገሮች የመከፈቱን እንት ቢፈጠር ምክንያቱም በነዚህ በሚፈጠሩት የመንግስት የሽግግር መንግስት የሚሆን የብሔራዊ አንድነት መንግስትም አማራጮች ላይ ይሄ ናሽናል ዩኒቲ ጋቨርንመንት የሚባሉ አማራጮች ላይ መጀመሪያ ሰፊ ውይይት ያስፈልጋል ያ ሰፊ ውይይት የሆነ ፍሬምወርክ ወይም ደግሞ ማዕቀፍ ያስፈልጋል በዛ ማዕቀፍ ላይ መነጋገር ያስፈልጋል በዛ ማዕቀፍ ላይ ራሱ ክራይቴሪያ መውጣት አለበት ምንድነው የሚደረገው እነማናቸው የሚገቡት እነማናቸው የሚወጡት ያ ነገር አላማው ምንድነው እስከ ምን ለማድረግ ነው የሚለው ነገር መቀመጥ አለበት ፍሬምወርክ ይሄ እንትኑ የሚባለው ነገር ማለት ያ በ you know ሳይደረግ በፊት ወይም ደግሞ ያ ነገር at least የሆነ ጊዜ ተወስዶ ንግግር ሳይደረግበት ምን ሳይደረግ ወደ ብሔራዊ አንድነት መንግስት መስረታ ወይም ወደ ሽግግር መንግስት መስረታ አሁን ንግባብ ቢባል ምናልባት አሁን ቀደም የጀመረ የተናገርኩት ነገር አለ አሁን እየተካሄደ ያለ በጣም በጎ የሚመስል ለውጥ አለ ያ በጎ የሚመስል ለውጥ የተወሰነ እንትኑን ሊቀንሰው ይችላል ፍጥነቱን እንትኑን ሊቀንሰው ይችላል የትኩረት አቅጣጫውን ሊቀንሰው ይችላል ምክንያቱም አሁን በነ ዶክተር አብይ እና ሌሎችም የከሱ በሱ ዙሪያ ያሉት አጋሮቹ የሄዱበት ያሉት በተለይ ያለፉትን 27 አመታት ነገሮችን የማረም የማስተካከል እንትኖች ጊዜ ሊሰጣቸው ይገባል የሚል እምነት አለኝ ቢያንስ አንድ አመት ከዛም በላይ ጊዜ እነሱ ለውጥ የለውጥ ነው አሁን የጀመሩት የለውጥ የማስተካከል ሂደት እንዲቀጥሉበት የተወሰነ ጊዜ ሰጣቸው ሳይድ ጎን ለጎን ደግሞ ይሄ የብሔራዊ አንድነት መንግስት ወይም ደግሞ የሽግግር መንግስት የሚባለው ሐሳብ ምርጫም ሊሆን ይችላል አሁን ያለው የምርጫ ህግ ማሻሻያ ተደርጎበት አሁን ያሉት የምርጫ አስፈጻሚዎች ላይ ለውጥ እንዲደረግ ተደርጎ ምርጫም ቢሆን የሚጠራበት ሁኔታ ተደርጎ እንትን የሚመጣው ነገር ጊዜ ተወስዶ ጊዜ ተሰጥቶት ቢደረግ ይሻላል እንጂ አሁን ባለው ሁኔታ የነዚህን የሌሎች የብሔራዊ አንድነት መንግስት ወይም ደግሞ የሽግግር መንግስት የሚባሉት አማራጮች ቢመጡ ምናልባት ለውጡ አሁን እየሄደበት ካለው ፍጥነት የመቀነስ እድል ሊኖረው ይችላል አሁን እየሄደበት ካለው ደግሞ አቅጣጫ በተወሰነ መልኩ ቅድም ያልኩት ነገር አለ በአንድ በኩል ለውጡን መቀልበስ የሚፈልጉ ኃይሎች አሉ በአንድ በኩል ደግሞ ለውጡን ጎትተው ነጥቀው በጣም ኤክስትሪም ወደ ሆነ እንትኑስ ሊያስገቡ የሚችሉ እንትኖች አሉና በእነዚህ እንትኖች ተነጥፎ ተጎትቶም ወይም ደግሞ ተወስዶም እንት እንዳይል ተማረግ አለበት እዚህ ጋር ማንሳት የምፈልገው አንድ ታሪክ አለ የአረብ አብዮት የአረብ ስፕሪንግ የሚባለው የአረብ አብዮት እንትኖች እንቅስቃሴዎች የብዙ በብዙ አረብ ሀገሮች ውስጥ ተካሂደዋል በጣም የተሳካበት የሚባለው ቱኒዚያ ብቻ ነው በሌሎች ሀገሮች በሙሉ ወይ ተቀልብሷል ወይ ደግሞ አላማውን ስቶ ተቀምጧልና የለውጥ እንትኑ ምክንያቱም በዛን ጊዜ የነበረው የሽግግር ይሄ ለውጥ ሂደቱን የሚመራው ኃይል አንደኛ አልተዘጋጀም ሁለተኛ ደግሞ ልክ አሁን ግብጽ ውስጥ እንደተካሄደው ምርጫ እንኳን ሲጠራ ምርጫውን የማሸነፍ እድል ያገኙት ጽንፈኞቹ የሙስሊም ብራዘርሁድ የሚባሉት እነዚህ መሐመድ ሙርሲ የሚመራው እንትኖች ናቸው ያሉት የዚህ አይነት ነገሮች እንዳይፈጠሩ አይ ቲንክ ኢትዮጵያ ከዚህ ጋር እንግዲህ ሶስተኛ ወይም አራተኛ ሽግግሯ ነው የሚሆነው የፖለቲካ ሽግግሯ ነው የሚሆነውና ይሄ ነው ከዚህ ቀደም ያጣናቸው ብዙ ድሎች አሉ ሽግግር ድሎች አሉ የአብዮቱ የ66ቱ አብዮት አለ የ83ቱ ለውጥ አለ አሁን ደግሞ የመጣው ለውጥ አለና ስክነት የሚያስፈልግበት ጊዜ ሰጥቶ ነገሮችን በጣም አድቆ አድምቶ አይቶ የፖለቲካ አማራጮችን የማይቱ ነገር የሚሰጥበት ሁኔታ ነው ያለውና እኔ ትንሽ ጊዜ ተሰጥቶ ቢታይ በሰከነ መንገድ እንት ይባል የሚል ሐሳብ አለ ዶክተር መረራ ከመጣናቀቁ በፊት እንደው አንድ አደራ ለህዝባችን ጥሪው የሰላም የአብሮነት መጠላላትና ቂምን በቀልን አስወግዶ ያለፈውን ክፉ ነገር ረስቶ መልካሙን ብቻ ካለፈው ወስዶ ለትውልድ ሊበጅ የሚችል ስርዓት እንዲኖርና ያ ስርዓት ደግሞ በትምህርት ቀመር መልኩ ሁሉ መጥቶ ልጆቻችን በነጻነት እንዲኖር እባካችሁ ወገኖች የፖለቲካ ድርጅት አባልም ሆናችሁ ያችን ሀገር እናደናለን እኛም ለመብታችን እናስባለን እንተጋለን የምንም አይነት የሰው ልጅ ሲፈጠር ሰው ሆኖ ነው የተፈጠረው የቡድን አስተሳሰብ ምናምን የሚባለው ሁሉ ቆይቶ በማህበራዊ ህይወት ውስጥ መከሰት የቻለ ነገር ስለሆነ ዛሬ የሰላም ጥሪው ወደናንተ ሲመጣ እኛም ሰላምን ተቀብለናል ብላችሁ ወደ አገር ቤት ከገባችሁ በኋላ በሆነ ባልሆነ አተካራው የእርስ በርስ እልቂት ለማሳየት በተለያየ የጠመንጃ ትጥቅ አንዱ የራሱን ወገን የሚገልበት ስርዓት እንዲያበቃና
የሚበጀን ነገር በውይይት እንዲፈታ ለማድረግ በሚደረገው ታላቅ ህዝባዊ እንቅስቃሴ ተራ የሆኑ የፌስቡክ ዘረኞች በተለይ ደግሞ በዚህ ተሸነፍኩ በሚለው የዘረኛ ስርዓት እየተከፈላቸው ኦሮሞ አማራውን አማራው ኦሮሞውን ሌላውም ሌላውን እየሰደበ የሚያሳይ አይነት ክፉ የሆነ ቅስቀሳ እንዲቆምና ፍቅራችን ፍቅር ሆኖ ኢትዮጵያዊነታችን እንዲጸና እባካችሁ ወገኖቻችን አደራላለሁ። Thank you Professor Merera. እኔ መጨረሻ ላይ ከመስፍን የአፈወርቅን ምክር ተቀብያለሁ። የመስፍንን ግን ስጋቱን ይቀበላለሁ። ዋና ጉዳይ ግን የብሔራዊ አንድነት መንግስት ለምንድን ነው የጠየቅነው የሚለው ግን መሰረታዊ ጉዳይ ነው። የብሔራዊ አንድነት መንግስት የጠየቅነው በግለሰቦች ደረጃ ዶክተር አብይ እኔም ችግር የለብኝም፣ ግን ተቋማት የምርጫ ቦርድ፣ የፍትህ ስርዓቱ፣ ወታደራዊና የደህንነት ተቋሙ፣ የሲቪል ሰርቪሱ ማት መለወጥ ያለባቸው መስተካከል ያለባቸው መሻሻል ያለባቸው ተቋማት አሉ። እነዛ ባልተለወጡበት ሁኔታ ዶክተር አብይና የተወሰኑ ሰዎች ያንን ዋስትና ሰጣሉ የሚለውን ማመን አልቻለም። ስለዚህ እኛም ዶክተርና ዶክተር አብይ ከኋላ የመጎተት ከኋላ የመምታት ሾኬና ሌሎች ነገሮች የመምታት ሳይሆን ለውጡ በኢትዮጵያ ወጣቶች የተገኘ ለውጥ ነው። በተለይ የኦሮሞ ወጣቶች ውድ ዋጋ ከፍለውበታል። ፋኖችም ጭምር ይሄንን እና ዶክተር አብይንም ቤተ መንግስት ምልክ ቤተ መንግስት ያስገቡ እኛንም ከእስር ቤት ያስፈቱ የወጣቶች ትግል አለ። ይሄ በሜዳ ዝም ብሎ ዳይባክ ከዚህ በፊቱም ያመለጡን እድሎችም እንደገና ተመልሶ እንዳይመጡ ሰፊ መሰረት ያለው እና ዶክተር አብይ በሐቅ ለውጥ ከፈለጉ ዋስትና ያለው ለውጥ ሁሉንም በአብዛኛው ኢትዮጵያዊ ሊያሳትፍ የሚችል ለውጥ ዝም ብሎ ኪሳቸው ውስጥ ድርጅት ፖለቲካ ድርጅት ይዘናል ብሎ የሚዞሩ ሳይሆን በኢትዮጵያ ፖለቲካ ውስጥ ተጽዕኖ የሚፈጥሩ ሰፊ የህዝብ ድጋፍ ያላቸው የፖለቲካ ኃይሎች የሚሳተፉበት የብሔራዊ መግባባት ስብሰባ እንዲጠራ ነው። ይህ ብሔራዊ አንድነት መንግስት የሚመጣ ከዛ በኋላ ነው። ዝም ብሎ ሜዳ ላይ አይደለም። ሜዳ ላይ እንዲሁ አይነት መንግስት ይፈጠር ሳይሆን የኢትዮጵያ ፖለቲካን በስፋትም በጥልቀትም መነጋገርም መወያየትም የሚችል ሜጀር ስቴክ ሆልደርስ ፈረንጆች የሚሉት ሰፊ የህዝብ ድጋፍ አላቸው የፖለቲካ ተጽዕኖ መፍጠር የሚችሉ የሀገሪቱ ዲሞክራሲ ኃይሎች ተሰብስቦ የኢትዮጵያ ዕጣ ፈንታ ምን መሆን አለበት፣ ወዴት እየሄድን ነው፣ ምን እያደረግን ነው፣ ኢትዮጵያ እንዴት ትኖር፣ ምን አይነት ለውጥ ያስፈልጋታል፣ እነዚህ መሰረታዊ ጉዳዮች ላይ ተነጋግሮ በእኛ ደረጃ በመድረክ ማለት ነው ከተነጋገሩ በኋላ ለዚህ የተሻለ ዋስትና የተሻለ አስተማማኝ ሁኔታ መፍጠር የሚችለው በስፋት ሁሉንም ያጠቃለለ የፖለቲካ ስርዓት ነው። ያ ነው ዋስትናችን። ያ ይፈጠር ነው። ዝም ብለን ደግሞ ሳይሆን በድርድር ነው። አሁን ለውጥ ይመራለሁ ብሎ መንግስት ጋር በሚደርሱበት ስምምነት የፈጥሩ ይሄ ብሔራዊ አንድነት መንግስት ደግሞ ቅድም ሁላችንም ስንል ነበረው ምርጫ ቦርድን በሚመለከት፣ ሲቪል ሰርቪሱን በሚመለከት፣ የፍትህ ስርዓቱን በሚመለከት፣ ወታደራዊ ደህንነት መዋቅሩን በሚመለከት፣ አስተዳደሪን በሚመለከት፣ ፖሊስ ስርዓቱን ፖሊስና ሌሎች ስርዓቶችን በሚመለከት ሁሉንም በተሻለ ሁኔታ ሪፎርም ያስፈልጋቸዋል፣ ለውጥ ያስፈልጋቸዋል፣ መሻሻል ያስፈልጋቸዋል። ህጎች አሉ። ለምሳሌ እነዚህ ጸረ ሽብር ህግ ምን ህግ እየተባሉ የወጡ ህጎች አሉ። እነሱም አግዶ ሀገሪቷ በተረጋጋ ሁኔታ ወደ ነጻና ፍትሃዊ ምርጫ እንድትገባ ሁኔታውን የሚያመቻች ሁሉንም ኢትዮጵያዊ አለሁበት ሊል የሚችል ሰፊ መንግስታዊ ስርዓት ሰፊ መሰረት ያለው መንግስት እንዲመሰረት ነው። ያ እሱ ስጋቴ ብሎ መስል ሲገልጻቸው የነበሩ ነገሮች በጉልበት የመጫኑ ጥያቄም አይደለም። የሀገሪቷ ችግሮች መሰረታዊ በሆነ መንገድ 50-60 ዓመታት ስንባላ የነበሩ ነገሮችን ቁጭ ብለን ተነጋግረንበት
ሁሉም ሊያሳትፍ የሚችል ሁሉም መፍቴ ይዞ የመፍቴ ማዋጮው ይዞ ሊቀርብ የሚችል እና አብዛኛው ኢትዮጵያዊ የሚደግፈው አይነት መንግስት ተፈጥሮ ቋሚ ግዛዊ ወደ ቋሚ መንግስት ወደ የተሳካ ዲሞክራሲያዊ ሽግግር እሱ መሰመር አለበት። ወደ ተሳካ ዲሞክራሲያዊ ሽግግር ነው እኛ ሽግግር የምለው እሱ መንግስቲን አይደለም። ወደ ተሳካ ዲሞክራሲያዊ ስርዓት ወደ ተሳካ ዲሞክራሲያዊ ሽግግር ለመሄድ እነዚህ ተቋማት እነዚህ ማለት ላሉ ነገሮች የመለወጡ የማስተካከሉ ነገሮች የሚሰራ መንግስት ማለት ያደገንም ማነው ዶክተር አብይ የሚመራውን መንግስት ከስልጣን ይወረድ ይያልና አይደለም። የዚህ መንግስት መሰረት ግን መስፋት አለበት። ለምሳሌ ሹመቶች ምኖች ምኖች ሲመጡ እዛው ያደገን ተውሱ ነው የሚሽከረከረው። በብቃትም በልምድም ቃላል ያለውን የሰው ኃይል ታደግ ውጭ ያለ የኢትዮጵያ ምሁራን የሚባሉ ከዘጠና በመቶ 95 በመቶ በላይ መንግስትንም ተቃዋሚንም እየረዱ አይደለም። የተሻለ ሁኔታ ሲፈጠር በተለይም እውቀትን የሚያስፈልጉ ልምድን የሚያስፈልጉ የተማረ ሰው ኃይልን የሚያስፈልጉ መስሪያ ቤቶች እና ሲቪል ሰርቪሱ እነምናል በእነዚህ የተተኩ አዲስ ፈረንጆች ኒው ብላድ የሚሉ አዲስ ሰው አዲስ የፖለቲካ ስርዓትን ለመምራት የሚችል ሰው መግባት አለበት። እዛ ካድሬዎችን በማሽከርከር ብቻ ሊሳካ የሚችል አይደለም። ተንፎ በመጨረሻ አንድ ነገር እንግዲህ ልጨርስ። ለዚህ ነው እንጂ የበራዊ ያንን መንግስት እየጠየቅን ያለ ነው። ሌላ እንትን አለ፣ የተሻለ ዋስትና፣ የተሻለ መረጋጋት። አብዛኛው ኢትዮጵያዊ የኔ መንግስት ነው ኢህአዴግ መንግስት ሳይሆን የኔ መንግስት ነው ሊል የሚችልበት ወይም ሊል የሚችሉበት ሁኔታ እንዲፈጠር ነው። ስለዚህ የመስብንን ስጋት አካለው ግን ስጋቴ ከሱ የበለጠ ሌላ ስጋት እንዳይፈጠር በተለይም በመሰረታዊ ለውጡ በኢትዮጵያ ህዝቦች የሚመራ ሶፋር ግን አስተማማኝ የኢትዮጵያ ወጣቶች የሚሳተፉበት ለዚህ ለውጥ በደማቸው የከፈሉ ወጣቶች የተሻለ ስራ የሚሰሩበት የተሻለ የሚንቀሳቀሱበት ዶክተር አብይንም እሱ እንዳለው የተሻለ የሚደግፉበት ሁኔታ እንዲፈጠር በተለይም ለውጡ ከቅልበሳ አደጋ ለማዳን የሚችል ሰፊ መሰረት ያለው መንግስት ያስፈልጋል። እና ለዚህ ነው እኛ ብሔራዊ መንግስት ብለን የምናቀርበው አንድ ሁለት ሳይሆን ወደ 15 ነጥቦች ያጠቃለለ ከሁሉን አቀፍ ፓርቲዎች ስብሰባ እስከ መሰረታዊ ለውጦችን ወይም ማነው ማሻሻል ሲቪል ሰርቪሱ፣ ወታደራዊ ተቋሙ፣ ደህንነት ተቋሙ፣ ፍርድ ቤቱ ምኑ የሚሻሻሉበት ሁኔታ ካልፈጠን በስተቀር በ24 ሰዓት ውስጥ ነፃ ምርጫ ብንል አይመጣም። ስርቆት የለመደ እጅ ደግሞ አይተው ያንን ለማለት ፈልጌ ነው። እስቲ ነገሩ ግን በንግግር ላይ ስለሆነ ይቀጥላል። አዎ አንዳንድ ደቂቃ ልስጣቸው። አፈወርቅ እና መስፍን አንዳንድ ደቂቃ ለመስፍን ትሰጣለህ መጨረሻው። እኔ መቋጫውን ከምስጋና የራስን ጊዜ ወስነ ጊዜንም በዚህ ሂሳብ ውስጥ አስልተን ጓደኛዬን ዶክተር መረራ ጉዲናና ሌላኛውንም ይሄ አንድ አስቸጋሪ የሆነ ጓደኛዬን መስፍን አማነ ራስም አንተ በዛ ህይወት ውስጥ ያለ ሰው ከዛ በጭራሽ እና በማናቸውም አይነት መንገድ እንዲላለቁም ነገር ከአንደበታችን በመጥን ቋንቋ ወጥቶ ከይልናችን በስሌት ተሰርቶ ወደ ህብረሰባችን ጆሮ ከገባ በኋላ ነገ ለውጥ ያመጣልናል ብለን በምናስባቸው መልካም በሆኑ ተስፋዎች የተመገበና ህብረሰባችን ደግሞ እየቀጠለ ሊያመጣ የሚችላቸው መልካም ተግዳሮቶችን እየተቋቋመ የሚያስገኝልን ድል በማስታወስ በኩል እናሰራጭ ዘንድ ከህሊናችን ጭብጡ በአንደበታችን ቃሉ እየወጣ ወደ ምድራችን እንዲሄድ ለማድረግ አንተ ክንፉ አሰፋ ለዚህ ስለጋበዝከን ከምስጋና ጋር ትልቅ አክብሮት ነው። አመሰግናለሁ። እሺ እኔ ምለው ያው እንግዲህ መራራ አስተማሪ ነው ያውቀዋል። አንድ ተማሪ 3 ወር አንድ ኮርስ ወስዶ በ3 ወር ይገመገማል፣ ሰርተፍኬት ይሰጠዋል። አሁን ባለፈው 3 ወራት የአብይ መንግስት የአብይ የሚመራው ካቢኔ የአብይ መንግስት ምለው እንግዲህ አሁን ያለው መንግስት ማለት ነው በአለው አጠቃላይ ግምገማ ውጤት እኔ
A-plus bahon A-agenya di minum. Kenali. Minalbat ini ahun ya ahun beazu, ahun bayu ay. Kajem maro bagua kahit kekat tanah demo, betul sana malu. Itu sana gizi bisat tau. Kazim belai minalbat. Performnya ada kali minum kenali. Ia malas. Ia segatu cerlum. Engkau cerlum betul malas hari dalam. Kena ahun balu ni tak. Itu sana sejam mari gizi bisat tau. Kadem mendal kut. Ia ahun ia kajem maro ahun ia laut. Ia reform hidat. Ahun ia low. Amra Ia kata lebar lebat semangat. Betama sahaja urut ada mu, betama sahaja gizi ada mu. Izi berhayat dengan mangis, berhayat mengawat dengan mengkerkir mibalu negar. Side by side, gun lagun diherubit derak. Buat itu yang amare honan. Eh negar itu pe elitocim, itu pe politikan tuocim. Eh negar biasa betono. Mungkin doktor marah agar dia kau tuh mera. Tidak kalian. Bila cuma masa kenal lo, mungkin dia setakat cuma saya.